The exponential functions and their graphs. Yeah, exponential function which is a number. Now, on can graph exponential function which is 2 to the power of x, 10 to the power of x. The power of the variable is now, can graph actual now. Graphs of exponential functions. Lemsali, f of x equal to the power of x. Yes, in graph, salwila. ያው ግራፍ ለምሳሌ መጀመሪያ እናቃለን x sample pointዎችን እንስተላለን የxን ለምሳሌ እዚህ ጋር x ከ -3 -2 ያለ እስከ 3 ድረስ sample ወስዷል የግራፉ ባህሪ ምን እንደሆነ ለማየት በዛ ላይ ስለዚህ x -3 ስትተኩ to the power of -3 ስንት ነው to the power of -3 ማለት 1 over to the power of 3 ማለት 1 over 2 to the power of 3 demo 1 over 2 cube 8 no 1 over 8 ይሆናል x ው minus 3 ሲሆን f of x ወይም y ው ግራፉ 1 over 8 ላይ ሆነ x ው minus 2 ሲሆን to the power of minus 2 ይሆናል ያ ማለት 1 over to the power of positive 2 ማለት ይሄ ማለት ደግሞ 1 over 4 ማለት ነው ስለዚህ x ው minus 2 ሲሆን 1 over ይሆናል x ው minus 1 ሲሆን 1 over 2 ይሆናል x 0 ሲሆን to the power of 0 ስንደ 1 ይሆናል x 1 ሲሆን to the power of 1 2 ይሆናል x 2 ሲሆን 2 square 4 x 3 ሲሆን 8 ያለ ይከተላል ወደዚህም ይከተላል sample pointዎችን እነዚህ ነው ሰደ አሁን እነዚህን pointዎች ማገናኘት ነው በቃ ግራፉን ለማስላት እና -3 እዚህ ጋር -3 ያለ -2 -1 x ላይ 1 0 1 2 3 4 ያለን እንሰላለን x x ው -3 ሲሆን y ው ስንት ነው የሆነው 1 over 8 1 over 8 ማለት 1 ለ8 ሲታከፍሉ 0.0 ምናምን እዚህ አካባቢ x ው -2 ሲሆን y ው ስንት ነው 1 over 4 ከ1 over 8 ከፍ ብሎ ማለት ነው እዚህ አካባቢ x ው -1 ሲሆን 1 over 2 እዚህ አካባቢ x ው 0 ሲሆን 1 ሆነ ነጥቦችን ማገናኘት x 1 ሲሆን 2 ሆነ x 2 ሲሆን ስንት ሆነ 4 ሆነ ሲጋ x 3 ሲሆን 8 ሆነ ወደ ላይ ይያለ እነዚህን ፖይንቶች ስታገናኙ እንዲህ ወደ ላይ የሚሄድ ግራፍ ይሰጠናል እና የኤክስፖነንሻል ፋንክሽን ግራፍ እንደዚህ አይነት ይሰጠናል ያው x ሳምፕል ፖይንቶችን ወስደን መስራት ነው ሌላም ለምሳሌ 3 over 2 the power of x in graph በተመሳሳይ መስራት እንችላለን 3 over 2 ማለት 1.5 ማለት 1.5 the power of x የዚህን ግራፍ ስለው ስትባሉ x ው -3 ሲሆን አሁን 3 over 2 the power of x ው -3 ሲሆን -3 አይደል ይሄ ማለት ምን ማለት ነው 2 over 3 the power of positive 3 ከማለት ጋር ተመሳሳይ ነው እዚህ ጋር ኔጌቲቭ እዚህ ውስጥ ያለውን ይገለብጣል 2 over 3 the power of 3 ስለዚህ the power of 3 ደግሞ ለቶም ለ3 ይሆናል 2 cube over 3 cube 2 cube 8 ነው 3 cube 27 ስለዚህ x ው -3 ሲሆን f of x ው 8 over 27 ይሆናል x ው -2 ሲሆን 3 over 2 the power of -2 እቺ ኔጌቲቭዋ ፖዚቲቭ እንድትሆን 3 over 2 እንገልብጣት 2 over 3 ስናደርገ ፓወሯ ፖዚቲቭ 2 ትሆናለች ይሄ ማለት እቺ ፓወር ደግሞ ለሁለትም ለሶስትም 2 ስኩዌር 4 ኦቨር 3 ስኩዌር 9 4 ኦቨር 9 ይሆናል x ው -2 ሲሆን -1 ሲሆን 2 ኦቨር 3 ይሆናል 0 ሲሆን ያው ማንኛውም ቁጥር ዘ ፓወር ኦፍ 0 1 ነው 1 ሲሆን 3 ኦቨር 2 ራሱ ይሆናል 2 ሲሆን 3 ስኩዌር ኦቨር 2 ስኩዌር 9 ኦቨር 4 እያለ ይቀጥላል እና እነዛን ፖይንቶች ስናገኝ x -3 ሲሆን -2 ሲሆን -1 እያለን የዋይን ስናገናኝ ተመሳሳይ ግራፍ እንደዚህ ይሰጠናል አሁን ምንድነው የ2 to the power of x እና የ3 over 2 to the power of x ያው 2 to the power of x እና 3 over 2 to the power of x ማለት 1.5 to the power of x ነው እና ማን ነው የሚበልጠው 2 ነው የሚበልጠው አይደል ከ1.5 2 ይበልጣል ቁጥሩ ቤዙ እየጨመረ በሄደ ቁጥር ምን አይነት ባህሪ ይኖረዋል ነው አሁን ለምሳሌ የ2 to the power of x ግራፍ ስናይ ከታች ወደ x እየቀረበ
ከላይ ደግሞ ወደዚህ ወደ ዋይ አያችሁዋ፣ አፉን ሲከፍት ወደዚህ ወደ ዋይ አክሲስ አያችሁ። ቤዙ በበዛ ቁጥር ወይም ቤዙ በጨመረ ቁጥር ወዴት ነው እየተጠጋ? ኤክስፖነንሻሊ ግሮው ስለሚያደርግ ወደ ዋይ እየተጠጋ ነው። ቤዙ ባነሰ ቁጥር ደግሞ እየራቀ፣ እንዲህ እየራቀ ቤዙን ባሳነሰን ቁጥር፣ ቤዙን ትልቅ ባረግን ቁጥር ደግሞ እንደዚህ ወደ ዋይ እየቀረበ ነው የሚሄደው። ወደ ላይ ሲሄድ እንዲህ ወደ ዋይ እና በዚህ በኩል ያለውን የቱ ዘ ፖር ኦፍ ኤክስን ግራፍ ስናይ እዚህ ጋም ለኤክስ እየቀረበ፣ እዚህ ጋ ለኤክስ አክሲስ፣ እዚህ ጋም ለዋይ አክሲስ እየቀረበ፣ ስሪ ኦቨር ቱ ኤክስን ስናይ ግን እዚህ ጋ ከኤክስ አክሲስ ርቆ፣ እዚህም ከኤክስ አክሲስ ርቆ፣ እዚህም ከዋይ አክሲስ ርቆ። ለምሳሌ ፎር ዘ ፓወር ኦፍ ኤክስን ብትወስዱ ከሁሉም ይበልጣላ ቤዙ። ስለዚህ ምንድን ነው የሚሆነው? በዚህ በኩል ለዋይ በጣም ይቀርባል ፎር ዘ ፓወር ኦፍ ኤክስ፣ በዚህ በኩል ደግሞ ለኤክስም በጣም ይቀርባል ወደ ታች። አያችሁ፣ ልብ በሉ፣ እዚህ ጋር ወደ ኤክስ እየቀረበ ይሄዳል እንጂ ኤክስ አክሲስን አይነካም ግራፉ። ስለዚህ ይህን ልዩነት ማወቅ አለብን። ስለዚህ በጀነራል ኤፍ ኦፍ ኤክስ ኢኳል ቱ ቢ ዘ ፓወር ኦፍ ኤክስ የሚባል ኤክስፖኔንሻል ፋንክሽን ካለን ቢ ከአንድ የሚበልጥ ከሆነ ቢ ግሬተር ዛን ዋን ከሆነ ቤዙ፣ ያ ማለት ለምሳሌ ቱ ዘ ፓወር ኦፍ ኤክስ ስንል ሁለት ከአንድ ይበልጣል። ቤዙ ከአንድ የሚበልጥ ከሆነ ግራፉ ምንድን ነው? እንዲህ አይነት ባህሪ ነው የሚኖረው። ከላይ እንዳየ ነው ሁለቱንም ግራፉ እንዲህ አይነት ባህሪ ምን ዋይ አክሲስን እዚህ አንድ ላይ ክሮስ አድርጎ ያልፋል። 0,1 ምንድን ነው ዋይ ኢንተርሰፕቱ ዋን ነው እና ክሮስ አድርጎ ያልፋል። እንዲህ አይነት ባህሪ ነው የሚኖረው ሁሉም ግራፍ። ነገር ግን ወደ ታች ሄደን ደግሞ ሌላ ባህሪ እናያለን። ለምሳሌ ዋን ኦቨር ቱ ዘ ፓወር ኦፍ ኤክስን የዚህን ግራፍ ሳሉ ብንባል ዋን ኦቨር ቱ ስንት ነው? ቢ ዘ ፓወር ኦፍ ኤክስ አይደል? ቤዙ ስንት ነው? ዋን ኦቨር ቱ። ዋን ኦቨር ቱ ማለት 0.5 ማለት ነው። ቤዙ በዜሮ እና በአንድ መሀል ሲሆን ፕሮፐርቲው ይለያል። አሁን ለምሳሌ ዋን ኦቨር ቱ ዘ ፓወር ኦፍ ኤክስ ሳምፕሎችን እንውሰድ። ኤክስ ማይነስ ስሪ ሲሆን ዋን ኦቨር ቱ ዘ ፓወር ኦፍ ማይነስ ስሪ ይሆናል። እቺ ማይነስ ስሪ ፖዘቲቭ ስሪ እንድትሆን ዋን ኦቨር ቱን እንገለብጣለን። ቱ ኦቨር ዋን ይሆናል ማለት ነው። ቱ ኦቨር ዋን ደግሞ ቱ ነው። ቱ ዘ ፓወር ኦፍ ስሪ ይሆናል። ዋን ኦቨር ቱ ዘ ፓወር ኦፍ ኔጌቲቭ ስሪ ማለት ቱ ዘ ፓወር ኦፍ ስሪ ማለት ነው። ቱ ዘ ፓወር ኦፍ ስሪ ደግሞ ኤይት ነው። እንደገና ማይነስ ቱን ስንተኩ ዋን ኦቨር ቱ ዘ ፓወር ኦፍ ማይነስ ቱ። ይሄ ማለት እቺ ኔጌቲቭ እንድጠፋ ዋን ኦቨር ቱን ስንገለብጥ ቱ ኦቨር ዋን ቱ ኦቨር ዋን ዘ ፓወር ኦፍ እቺ ፖዘቲቭ ትሆናለች። ቱ ቱ ስኬር ደግሞ ፎር ይሆናል። እንደገና ኔጌቲቭ ዋንን ስንተካ ቱ ይሆናል። ዜሮን ስንተካ ዋን ይሆናል። የዋይ ቫሊዩ ዋን ኦቨር ቱ ፓወሩ ላይ ዋን ስንተካ ያው ዋን ኦቨር ቱ ነው። ዋን ኦቨር ቱ ስኬር ስናደርግ ዋን ኦቨር ፎር፣ ዋን ኦቨር ኤት። አያችሁ፣ ይሄ ደግሞ ባህሪው እንዴት ነው? ኤክሱ እየጨመረ በሄደ ቁጥር ኤፍ ኦፍ ኤክሱ ወይም ዋዩ ወደ ዜሮ እየቀረበ ነው የሚሄደው። አያቸዋል ዋን ኦቨር ቱ 0.5 ነበር፣ ዋን ኦቨር ፎር 0.25 እያነሰ እያነሰ ወደ ዜሮ እየቀረበ እየሄደ ነው። ከላይ ያየነው ፕሮፐርቲ ግን ለምሳሌ ቱ ዘ ፓወር ኦፍ ኤክስን ስናይ እዚህ ጋር ኤክሱ በጨመረ ቁጥር ኤፍ ኦፍ ኤክሱም 2 4 8 እያለ እየጨመረ ነበር። ኤክሱ በቀነሰ ቁጥር ኤፍ ኦፍ ኤክሱ ወዴት? ወደ ዜሮ እየተጠጋ እየሄደ ነበር። በዚህ ጊዜ ደግሞ ተገለበጠ ማለት ነው። በዚህ ጊዜ ምን ሆነ? ኤክሱ 0 1 2 እያለ በጨመረ ቁጥር ኤፍ ኦፍ ኤክሱ ወደ ዜሮ እየተጠጋ ሄደ። ስለዚህ ግራፉን ስናየው የዋን ኦቨር ቱ ኤክስን ግራፍ ስናየው ኤክሱ ማይነስ ስሪ ሲሆን በጣም ትልቅ ቁጥር፣ ማይነስ ስሪ ሲሆን ስንት ነው? ኤት ሆነ። ማይነስ ስሪ ሲሆን ኤት፣ ማይነስ ቱ ሲሆን ስንት? ፎር። ማይነስ ዋን ሲሆን ቱ፣ ማይነስ ዋን ሲሆን ቱ። አያችኋ የግራፉ ባህሪ በዚህ በኩል ወደ ላይ ሆኖ በዚህ በኩል ወደ ዜሮ እየቀረበ ይሄዳል። እና እንደገና የቱ ኦቨር ስሪ ኤክስን ግራፍ ስንሰራ ቱ ኦቨር ስሪ ማለት ያው 0.66 አካባቢ ነው። ይሄ ከ0.5 ይበልጣል፣ ከ0.5 ይበልጣል ቤዙ። ይሄ የዋን ኦቨር ቱ ነው። ይሄ የቱ ኦቨር ስሪ ስንሰራ ተመሳሳይ ነው። ቱ ኦቨር ስሪ 0.6 ቱ ኦቨር ስሪ ማለት 0.66 ማለት በማና በባል በዜሮ እና በአንድ መሀል ያለ ቁጥር እና ባህሪው አሁንም ምንድን ነው የሚሆነው? ተመሳሳይ። ያ ማለት ቱ ኦቨር ስሪ ኤክሱ ኔጌቲቭ ስሪ ሲሆን
ምን ይሆናል? ኔጌቲቭ 3 ፖዚቲቭ እንዲሆን 2 ኦቨር 3 ስንገለብጠው 3 ኦቨር 2 ዘ ፓወር ኦፍ 3 ይሆናል። 3 ኪዩብ 27 ኦቨር 2 ኪዩብ 8 አያችሁ 27 ኦቨር 8 ይሆናል። ኔጌቲቭ 2 ስንተካ 9 ኦቨር 4 ኔጌቲቭ 1 ስንተካ 3 ኦቨር 2 አያችሁ ምን እየሆነ ነው? ኤክሱ በጨመረ ቁጥር ዋዩ እያነሰ ነው እየሄደ ያለው። ኤክሱ በጨመረ ቁጥር ዋዩ ወዴት? ወደ 0 እየተጠጋ። ይሄም ተመሳሳይ ባህሪ ይኖረዋል። ፖይንቶችን ስናገናኛቸው እንዲህ አይነት ባህሪ ይኖረዋል። አሁን ሁለቱንም ስናነጻጽር 1 ኦቨር 2 እና 2 ኦቨር 3 ከሁለቱ ማን ነው የሚበልጠው? 2 ኦቨር 3 ነው የሚበልጠው። እና ምን ይሆናል? በዚህ ጊዜ ደግሞ ያነሰው ነው። አሁን እዚህ ጋር 1 ኦቨር 2 ስናይ ወደዚች ወደ ዋይ አክሲስ እየቀረበ በዚህም ወደ ኤክስ አክሲስ በጣም እየቀረበ ይሄዳል። እና 2 ኦቨር 3 ስናየው ደግሞ ከዋይ አክሲስ ከዋን ኦቨር 2 አንጻር ርቋል፣ በዚህም ከኤክስ አክሲስ ርቋል። ስለዚህ በዚህ ጊዜ ደግሞ ቁጥሩ በስንትና በዜሮ እና ቤዙ በአንድ መሀል ያለ ሲሆን ምንድነው? ቁጥሩ ትንሽ ሲሆን ቤዙ ትንሽ ሲሆን ወይም ቤዙ ባነሰ ቁጥር ወደ ዋይ አክሲስ ይቀርባል። በዚህም ወደ ኤክስ አክሲስ የሚቀርበው ቁጥሩ ያነሰው ነው። ቁጥሩ ትልቅ ሲሆን ደግሞ አዌይ ከዋይ አክሲስም ከኤክስ አክሲስም ከሌላው አንጻር እንደዚህ ነው የሚሆነው። እና ያው ፕሮፐርቲ ምንድን ነው? በቤዙ ለምሳሌ ኤፍ ኦፍ ኤክስ ኢኳል ቱ ቢ ዘ ፓወር ኦፍ ኤክስ ኤክስፖኔንሻል ፋንክሽን ኖሮ ቤዙ በዜሮ እና በአንድ መሀል ሲሆን ወይም ዜሮ ሌዛን ቤዝ ሌዛን ዋን፣ ያ ማለት ቤዙ በዜሮ እና በአንድ መሀል ያለ ቁጥር ሲሆን የግራፉ ባህሪ የኤክስፖኔንሻል ግራፍ ባህሪ እንዲህ አይነት ነው የሚሆነው። በዚህ በኩል ወደ ላይ እየጨመረ በዚህ በኩል ደግሞ ኤክሱ በጨመረ ቁጥር ወደ ዜሮ እየተጠጋ ነው የሚሄደው። አሁን ቅድም ምን ብለናል? ሁለት ባህሪዎችን እናያለን ማለት ነው። አንደኛው ቤዙ ግሬተር ዛን ዋን ሲሆን ቤዙ ግሬተር ዛን ዋን ሲሆን ያሉትን ፕሮፐርቲዎች ስናይ ግራፍ ኦፍ ኤፍ ኦፍ ኤክስ ኢኳል ቢ ዘ ፓወር ኦፍ ኤክስ ቢ ግሬተር ዛን ዋን ሲሆን እነዚህ ፕሮፐርቲዎች አሉት። ዶሜኑ ዘ ሴት ኦፍ ኦል ሪል ነምበር ነው። ዶሜኑ ማለት ኤክስ ማንኛውንም ኤክስ መተካት እንችላለን። እና ማንኛውንም ኤክስ ስንተካ ግን የዋይ ቫሊዩ ከዜሮ በላይ ነው የሚሰጠን። ወደ ታች የወረደ የለማ ከዜሮ በላይ ከዜሮ በላይ ግሬተር ዛን ዜሮ ወይም ሴት ኦፍ ኦል ፖዚቲቭ ሪል ነምበርስ ነው የሚሆነው ሬንጁ። እና ዘ ግራፍ ኢንክሉድስ ዘ ፖይንት 0,1 ወይም ዋይ ኢንተርሰፕቱ ስንት ነው? 1 0,1 ኤክሱ 0 ሲሆን እዚህ ጋር እንደምናየው ኤክሱ 0 ሲሆን ዋዩ ስንት ነው የሚሆነው? 1 ያ ማለት ዋይ ኢንተርሰፕት ማለት ኤክሱን 0 አድርገን ስንሰራ ነው። ስለዚህ 0,1ን ምን አድርጎ ያልፋል? ግራፉ ክሮስ አድርጎ ያልፋል ፕሮፐርቲው ላይ። እና ዘ ፋንክሽን ኢዝ ኢንክሪዚንግ ምንድን ነው የሆነው? ኤክሱ በጨመረ ቁጥር ዋዩም ወይም ግራፉም እየጨመረ ነው የሚሄደው፣ ኢንክሪዚንግ ነው። ዘ ቫሊዩ ኦፍ ዘ ፋንክሽን አር ግሬተር ዛን ዋን ፎር ኤክስ ግሬተር ዛን ዜሮ ኤንድ ቢቲዩን ዜሮ ኤንድ ዋን ፎር ኤክስ ሌስ ዛን ዜሮ። ኤክሱ ግሬተር ዛን ዋን ሲሆን ቫሊዩም ምን ይሆናል? ወይም ግራፉ ከአንድ የበለጠ ቁጥር ነው የሚሰጠው። ኤክሱ ግን ሌስ ዛን ዋን ሲሆን ቫሊዩ ደግሞ የኤፍ ኦፍ ኤክሱ ቫሊዩ በዜሮ እና በአንድ መሀል ያለ ቁጥር ነው የሚሰጠው። ለምሳሌ እዚህ ጋር ስታዩ ኤክሱ ከዜሮ በላይ ሲሆን 0 1 2 3 እያለ ሲቀጥል የግራፉን ቫሊዎች ከስንት በላይ ነበሩ? ከአንድ በላይ ናቸው። 1 2 3 1 2 4 8 እያሉ ይቀጥላሉ። ኤክሱ ኔጌቲቭ ቁጥር ሲሆን ደግሞ ወይም ከዜሮ ሲያንስ ኤፍ ኦፍ ኤክሱ ስንት? በዜሮ እና በአንድ መሀል ያለ ቁጥር፣ በዜሮ እና በአንድ መሀል ያሉ ቁጥሮች 1/8 1/4 1/2 አያቸዋል። በዜሮ እና በአንድ መሀል ያሉ ቁጥሮችን ይሰጣሉ። እና ዘ ግራፍ አፕሮች ዘ ኤክስ አክሲስ አስ አን አሲምፕቶት ኦን ዘ ሌፍት ኤንድ ኢንክሪዝስ ዊዛውት ቦንድ ኦን ዘ ራይት። በግራ በኩል ግራፉ ኤክስ አክሲስን እንደ አሲምፕቶት እየተጠጋ ይሄዳል። አሲምፕቶት ማለት እየተጠጋ ሳይነካ በጣም መጠጋት ማለት ነው። እና ኤክስ አክሲስን እንደ አሲምፕቶት ያደርግና በዚህ በሌፍት በኩል ኤክስ አክሲስን እንደ አሲምፕቶት ያደርጋል፣ በቀኝ በኩል በራይት በኩል ደግሞ ዊዛውት ባውንድ ያለ ገደብ እያደገ ይሄዳል። ኤክሱ እየጨመረ በሄደ ቁጥር ኤፍ ኦፍ ኤክሱም ያለ ገደብ እየጨመረ
ይሄዳል። እነዚህ ናቸው የማን ቤዙ ግሬተር ዛን ዋን ሲሆን ኤፍ ኦፍ ኤክስ ኢኳል ቱ ቢ ኦፍ ኤክስ የዚህ ቢ ዘ ፓወር ኦፍ ኤክስ የኤክስፖኔንሻል ቫሊዩ ቤዙ ግሬተር ዛን ዋን ሲሆን ቤዙ ሌዛን ዋን ሲሆን ደግሞ ያሉት ፕሮፐርቲዎች እንዳየ ነው። ያ ማለት ሌዛን ዋን ሳይሆን በዜሮ እና በአንድ መሀል ሲሆን ቤዙ ግራፉ እንደምናየው እንደዚህ አይነት ነው የሚሆነው። የዛኛው ተገላቢጦሽ ማለት ነው። ያው ዶሜኑ እዚህ ጋር ኤክስ ቦታ ማንኛውንም ቁጥር መተካት እንችላለን። ኔጌቲቭም ፖዘቲቭም ማንኛውንም ቁጥር መተካት እንችላለን። ግን ሬንጁ ምንድነው? አሁንም ዘ ሬንጅ ኢዝ ዘ ሴት ኦፍ ኦል ፖዘቲቭ ሪል ነምበርስ። ሬንጁ አሁንም ምንድነው? ፖዘቲቭ ሪል ነምበር ነው። ወይም ኤክስ ቦታ ማንኛውንም ቁጥር ስንተካ ኤፍ ኦፍ ኤክስ ወይም ግራፉ የሚሰጠን የሚወጣው ቫሊዩ ሬንጁ ፖዘቲቭ ነው። ኔጌቲቭ ቁጥር አይሰጠን። ፖዘቲቭ ሪል ነምበር የሆነ ቁጥር ነው የሚሰጠን። እና ዘ ግራፍ ኢንክሉድስ ዘ ፖይንት 0,1 ወይም ዋይ ኢንተርሰፕት 1። አሁንም እዚህ ጋር ኤክስ 0 ስናደርግ ወይ ስንት ነው? 1 ነው የሚሆነው። ምንድነው ተመሳሳይ ዋይ ኢንተርሰፕቱ 1 ነው ወይም 0,1ን ክሮስ ያደርጋል። እዚህ ጋር እንደምናየው ዋይን 1 ላይ ክሮስ አድርጎ ያልፋል ግራፉ። ዘ ፋንክሽን ኢዝ ዲክሪዚንግ። ፋንክሽኑ ምንድነው? ዲክሪዚንግ ነው። ለምን? ኤክሱ እየጨመረ በሄደ ቁጥር አያችሁ ኤክሱ ወዴት ነው? ወደ ቀኝ ነው አይደል የሚጨምረው። ግራፉ ግን ከላይ ወደ ታች እየቀነሰ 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 ወደ ዜሮ እየተጠቃ ነው የሚሄደው። ለዚህ ግራፉ ወይም ፋንክሽኑ ዲክሪዚንግ ነው። ዘ ቫልዩ ኦፍ ዘ ፋንክሽን አር ግሬተር ዛን 1 ፎር ኤክስ ሌስ ዛን 0 ኤንድ ቢትዊን 0 ኤንድ 1 ፎር ኤክስ ግሬተር ዛን 0። ከኤክስ ያነሰ ቁጥር ስንተካ ማለት ከዜሮ ያነሰ ቁጥር ስንተካ ኤክስ ቦታ ከዜሮ ያነሰ ቁጥር ስንተካ ኤፍ ኦፍ ኤክሱ ምንድን ነው የሚሆነው? ግሬተር ዛን ዋን። አያቸዋል። ለምሳሌ ማይነስ ዋንን ስንተካ ስሪ ኦቨር ቱ፣ ማይነስ ቱን ስንተካ ናይን ኦቨር ፎር እየጨመረ ይሄዳል። ስለዚህ ከዜሮ ያነሰ ሌስ ዛን ዜሮ የሆነ ቁጥር ስንተካ ግራፉ እያደገ ወይም ግሬተር ዛን ዋን እየሆነ ነው የሚሄደው ወደዚህ። ከዜሮ የበለጠ ቁጥር ስንተካ ደግሞ ኤክስ ቦታ ግራፉ በዜሮ እና በአንድ መሀል ያሉ ቁጥሮችን እየሰጠ ነው የሚሄደው። ቱ ኦቨር ስሪ በዜሮ እና በአንድ መሀል፣ ፎር ኦቨር ናይን እንደዛው የላይኛው ተቃራኒ ነው ማለት ነው። ኤክስ አክሲስ አን አሲምፕቶት ኦን ዘ ራይት ኤንድ ኢንክሪዝ ስዊሳውት ቦንድ ኦን ዘ ሌፍት። ግራፉ በቀኝ በኩል ኤክስ አክሲስን እንደ አሲምፕቶት ይዞ እየተጠጋ ይሄዳል። በየት በኩል? በቀኝ በኩል፣ በራይት በኩል። በሌፍት በኩል ደግሞ ዊዛውት ባውንድ ያድጋል፣ ያለ ገደብ እያደገ ይሄዳል። በግራ በኩል በሌፍት በኩል ከዛኛው ይለያል ማለት ነው። እዚህ ጋ ዋይ ኢኳል ቱ ዘ ፓወር ኦፍ ኤክስ ግራፍ አይደል የምታዩት? እንደዚህ ነው። እና አሁን ቱ ዘ ፓወር ኦፍ ኤክስ እና ቱ ዘ ፓወር ኦፍ ማይነስ ኤክስ ልዩነታቸው ምንድን ነው? ቱ ዘ ፓወር ኦፍ ማይነስ ኤክስ ማለት ማይነሱ ምን ታደርጋለች? እቺን ዋን ኦቨር እንዲገባ ታደርጋለች። ስለዚህ ቱ ዘ ፓወር ኦፍ ማይነስ ኤክስ ማለት ዋን ኦቨር ቱ ዘ ፓወር ኦፍ ኤክስ ከማለት ጋር እኩል ነው። ስለዚህ የዋን ኦቨር ቱ ኤክስ ግራፍ ደግሞ እናውቃለን። እንዴት ነው? በዚህ በኩል እያደገ ወደዚህ ደግሞ ወደ ኤክስ እየተጠጋ ነው። ስለዚህ የቱ ዘ ፓወር ኦፍ ኤክስ እና የቱ ዘ ፓወር ኦፍ ማይነስ ኤክስ ግራፍ ሳሉ ስትባሉ ቱ ዘ ፓወር ኦፍ ኤክስ ወደዚህ እያደገ ሲሄድ፣ ቱ ዘ ፓወር ኦፍ ማይነስ ኤክስ ደግሞ እንደዚህ በተቃራኒው ማለት ነው። ዋንን ያው ክሮስ ያደርጋሉ ሁለቱም። በዚህ ይሄ ኤክስን እየተጠጋ ይሄዳል። ይሄ ማን ነው? ቱ ዘ ፓወር ኦፍ ማይነስ ኤክስ ወይም ቱ ዘ ፓወር ኦፍ ማይነስ ኤክስ ማለት ዋን ኦቨር ቱ ዘ ፓወር ኦፍ ኤክስ ከማለት ጋር እኩል ነው። እና ያው ዋን ኦቨር ቱ ዘ ፓወር ኦፍ ኤክስን ደግሞ እዚህ ጋር ያየ ነው። ዋን ኦቨር ቱ ዘ ፓወር ኦፍ ኤክስ እሺ። ዘ ኤክስፖኔንሻል ፋንክሽን ዊዝ ቤዝ ኢ ቤዙ ኢ የሆነ ኤክስፖኔንሻል ፋንክሽን እና እስካሁን ድረስ ፓይ ስትባሉ ፓይ ማለት 3.14 እያለ የሚቀጥል ቁጥር ነው። 3.14 ዶት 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 እያለ ይቀጥላል። ኢራሽናል ነምበር ነው። ዘ ሞስት ኢምፖርታንት ኢራሽናል ነምበር እስካሁን ያያችሁት። አሁን ደግሞ ሌላ ኢራሽናል ነምበር እናያለን፣ ኢውለር የሚባል እና ኢውለር የሚባለው ቁጥር ስንት ነው? ያው እዚህ ጋር እንዴት እንደመጣ ኢውለር እንዴት እንደተሰራ ነው የሚያሳየው። ወደ 2.71828 እያለ ይቀጥላል እና ኢራሽናል ነምበር ነው ኢውለር።
የኢውለር ቫሊዩ ወይም የኢ ቫሊዩ 2.718 እያለ የሚቀጥል ቫሊዩ ነው። እና ናቹራል ኤክስፖኔንሻል ፋንክሽን ይባላል። የሆነ ፋንክሽን ኢዝ አ ፓወር ኦፍ ኤክስ ሲሆን ምን ይባላል? ዘ ናቹራል ኤክስፖኔንሻል ፋንክሽን ዲፋይንስ ኤክስፖኔንሻል ፋንክሽን ዊዝ ቤዝ ኢ። ቤዙ ኢ የሆነ ኤክስፖኔንሻል ፋንክሽን ዩዥዋሊ ኮልድ ናቹራል ኤክስፖኔንሻል ፋንክሽን። እና ያው የዋይ ኢኳል ቱ ኢዝ አ ፓወር ኦፍ ኤክስ ኢ ስንት ነው? ወደ 2.7 ምናምን እያለ የሚቀጥል ቁጥራ 2.7 ደግሞ ከስንት ይበልጣል? ከዜሮ ይበልጣል። ከዜሮ ከበለጠ የግራፉ ባህሪ ምንድን ነው የሚሆነው? በዚህ እንደዚህ ከላይ እንዳየ ነው። እና ይሄ ኢዘ ፖር ኦፍ ኤክስ ነው። ኢዘ ፖር ኦፍ ማይነስ ኤክስ ሲሆን የዚህ ምንድን ነው? ተቃራኒ። ቅድም እንዳየ ነው ቱ ዘ ፖር ኦፍ ኤክስን እና ቱ ዘ ፖር ኦፍ ማይነስ ኤክስን ልዩነት እንዳየ ነው። ቱ ዘ ፖር ኦፍ ኤክስ ባህሪው እንደዚህ ሲሆን፣ ቱ ዘ ፖር ኦፍ ማይነስ ኤክስ ደግሞ ወደዚህ ኤክስ አክሲስን ክሮስ አያደርግም እዚህ ጋር ስስል ኤክስ አክሲስን እየተጠጋ ነው የሚሄደው። እና ልዩነታቸውን ተመልከቱ። ዋይ ኢኳል ቱ ኢዘ ፓወር ኦፍ ኤክስ ሲሆን ዶሜኑ ያው ኦሪል ነምበር ነው እንደምናውቀው። የሁለቱም ዶሜናቸው ኦሪል ነምበር፣ ያ ማለት ማንኛውንም ኤክስ መተካት እንችላለን። ሬንጁ ደግሞ ግራፉ ከኤክስ አክሲስ በላይ አይደል ያለው? ፖዘቲቭ ሪል ነምበር ነው። ይሄኛውንም ስናይ ፖዘቲቭ ሪል ነምበር ከዜሮ እስከ ኢንፊኒቲ ሬንጃቸው ኤክስ ማንኛውንም ኤክስ ስንተካ ከዜሮ የበለጠ ቁጥር ነው የሚሰጠን፣ ወይም ፖዘቲቭ ቁጥር ነው የሚሰጠን። በዚህ ጊዜ ይሄኛው ምንድን ነው? እንደምናየው ግራፉ ኢንክሪዚንግ ነው። ኢንክሪዚንግ ማለት ኤክሱ እየጨመረ በሄደ ኤክሱ የሚጨምረው ወደ ቀኝ አይደል? ኤክሱ እየጨመረ በሄደ ቁጥር ግራፉም እየጨመረ የሚሄድ ከሆነ ኢንክሪዚንግ ይባላል። ዲክሪዚንግ የሚባለው ደግሞ ኤክሱ እየጨመረ ሲሄድ ግራፉ እየቀነሰ ከሄደ እያቸዋ ከላይ ወደ ታች እየቀነሰ ወደ ዜሮ እየተጠጋ ስለዚህ የኛው ዲክሪዚንግ ፋንክሽን ሲባል የኛው ኢንክሪዚንግ ፋንክሽን ይባላል። እና ዘ ግራፍ ኦፍ ዋይ ኢኳል ቱ ኢዘ ፖር ኢንተርሴክት ዘ ዋይ አክሲስ አት 0,1 ዋይ አክሲሱን ኢንተርሴክት የሚያደርገው አያችሁ፣ ዋይ አክሲሱን እዚህ ጋር ክሮስ አድርጎ ያልፋል። ስንት ላይ? ዋይ ዋን ላይ። ስለዚህ ኤክሱ 0 ሲሆን ዋይ ዋን ይሆናል። 0, ሲሆን ዋን ላይ ምን አድርጎ ያልፋል? ክሮስ አድርጎ ያልፋል። ሁለቱም 0,1 0,1 ኢዘ ፖር ኦፍ ኤክስ ግሬተር ዛን ዋን ወይም ፋንክሽኑ ግሬተር ዛን ዋን የሚሆነው አያቸዋ እዚህ ጋር ዋን አለ። ዋይ ከዋን የሚበልጠው ኤክሱ ምን እየሆነ በሄደ ቁጥር ከዜሮ በበለጠ ቁጥር ኤክሱ ግሬተር ዛን ዜሮ ሲሆን ፋንክሽኑ ከዋን ይበልጣል። በዚህ ጊዜ ግን ኤክሱ ግሬተር ዛን ዜሮ ሲሆን ፋንክሽኑ ከዋን ያንሳል፣ ወደ ታች ወደ ዜሮ እየተጠጋ ይሄዳል። ወይም ኤክሱ ከዜሮ ሲያንስ ፋንክሽኑ ምን ይሆናል? ከዜሮ ሲያንስ ኤክሱ ከዜሮ ሲያንስ ማለት በዚህ በኩል ከዜሮ ሲያንስ ፋንክሽኑ ወደ ላይ ከአንድ ይበልጣል። ፋንክሽኑ ግሬተር ዛን ዋን ይሆናል። ኤክሱ ግን ከዜሮ ሲበልጥ ፋንክሽኑ በዜሮ እና በአንድ መሀል ይሆናል። ይሄ ደግሞ ተቃራኒው ነው። ኤክሱ ግሬተር ዛን ዜሮ ሲሆን ግራፉ ከአንድ ይበልጣል፣ ወይም ፋንክሽኑ ግሬተር ዛን ዋን ይሆናል። እና ኤክሱ ሌዛን ዜሮ ሲሆን ግራፉ በዜሮ እና በአንድ ከአንድ ያነሰ ኤክስን ወደ ዜሮ እየተጠጋ ይሄዳል። ስለዚህ በዜሮ እና በአንድ መሀል ያለ ቫሊዩ ነው የሚሆነው። እና እዚህ ጋር እስከ ዘ ግራፍ ኦፍ ኢ ዘ ፖር ኦፍ ቱ ኤክስ ያው የምናውቀው ነው። ኢ ዘ ፖር ኦፍ ኤክስን ከሰራን ያው የኤክስን ቫሊዩ በሁለት እያባዛ መሄድ ነው። ኤክስ ማይነስ 3 ማይነስ 2 ማይነስ 1 ሳምፕል ፖይንቶችን ወስደን ኢ ዘ ፖር ኦፍ ቱ ኤክስን መስራት ነው። እና ምን ይሆናል ከእነዚህ በበለጠ አሁን የበለጠ ኤክስፖኔንሻል ይሆናል። ፓወሩ በሁለት ሲባዛ ምን የበለጠ እያደገ ስለሚሄድ ወደ ዋይ እየተጠጋ ነው የሚሄደው፣ በጣም ኤክስፖኔንሻሊ ስለሚያደግ እና ወደ ኤክስም እንደዛው በጣም እየተጠጋ ነው የሚሄደው። ያው እነዚህን ግራፉን ለመሳል ኤክስ ሳምፕል ፖይንቶችን ወስደን ከዛ የሚወጡትን ቫሊዎች ፖይንቶች ማገናኘት ነው። ሌላ አዲስ ነገር የለውም። ያው የዚህን ኤክስፖኔንሻል ፋንክሽን ግራፍ ለመሳል ኤክስ ሳምፕል ፖይንቶችን እንወስዳለን። ለምሳሌ ኤክስ 2 ሲሆን ስንት ይሆናል? ያ ማለት ኤክስ እዚህ ጋር ኤክስ ማይነስ 2 ሲሆን ስንት ይሆናል? 3 ዘ ፓወር ኦፍ ወይም ዋይ ማለት ኤፍ ኦፍ ኤክስ ማለት ነው፣ ወይም ዋይ ኤክስ ማይነስ 2 ሲሆን 3 ዘ ፓወር ኦፍ 2 ማይነስ ኤክስ ማይነስ 2 ነው።
3 ዘ ፓወር ኦፍ 2 ማይነስ ማይነስ ደግሞ ፕላስ ይሆናል 3 ዘ ፓወር ኦፍ 4 ይሆናል። 3 ዘ ፓወር ኦፍ 4 ደግሞ 81 ነው። x ማይነስ 2 ሲሆን y 81 ነው የሚሆነው። x ማይነስ 1 ሲሆን 3 ዘ ፓወር ኦፍ 2 ማይነስ x ቦታ ማይነስ 1 እንተካለን። 2 ማይነስ ማይነስ 1 2 ፕላስ 1 3 ኪዩብ ይሆናል። 3 ኪዩብ ደግሞ 27 x 0 ሲሆን 3 ዘ ፓወር ኦፍ 2 ማይነስ 0 3 ስኩዌር 3 ስኩዌር 9 x 1 ሲሆን 3 ዘ ፓወር ኦፍ 2 ማይነስ 1 1 3 ዘ ፓወር ኦፍ 1 ይሆናል። x 1 ሲሆን 3 ይሆናል። x 2 ሲሆን 3 ዘ ፓወር ኦፍ 2 ማይነስ 2 3 ዘ ፓወር ኦፍ 0 ይሆናል። 3 ዘ ፓወር ኦፍ 0 ደግሞ 1 ነው። y 1 ይሆናል። x 3 ሲሆን 2 ማይነስ 1 3 ዘ ፓወር ኦፍ 2 ማይነስ x 3 አይደል? 2 ማይነስ 3 3 ዘ ፓወር ኦፍ 2 ማይነስ 3 ማይነስ 1 3 ዘ ፓወር ኦፍ ማይነስ 1 ማለት ደግሞ 1 ኦቨር 3 ማለት ነው። ስለዚህ 1 ኦቨር 3 ይሆናል። x 4 ሲሆን 3 ዘ ፓወር ኦፍ 2 ማይነስ 4 እንላለን። 2 ማይነስ 4 3 ዘ ፓወር ኦፍ ማይነስ 2 ነው። 3 ዘ ፓወር ኦፍ ማይነስ 2 ማለት ደግሞ 1 ኦቨር 3 ስኬር ነው። 1 ኦቨር 3 ስኬር 1 ኦቨር 9 1 ኦቨር 9 3 እሺ 5 ስንተካ ከሁለት አምስት ሲቀነስ ኔጌቲቭ 3 3 ዘ ፓወር ኦፍ ኔጌቲቭ 3 ወይም 1 ኦቨር 3 ኪዩብ ወይም 1 ኦቨር 27 እያለ ይቀጥላል። እንደዚህ ሳምፕል ከወሰድን በኋላ ግራፍ ዋይ ኤክስ አክሲስ እንሰራለን። ከዛ ፖይንቶችን ለመጨመር መሞክር ማይነስ 2 ሲሆን ማይነስ 1 ሲሆን 0 ሲሆን 1 ሲሆን 2 3 4 እያለ በቃ ሳምፕሎችን እናገናኛለን። ማይነስ 2 ሲሆን 81 ነበር ትልቅ ቁጥር ማለት ነው። ማይነስ 1 ሲሆን 27 አሁንም ትልቅ ቁጥር። 0 ሲሆን 9 እዚህ አካባቢ 9 ብንል 1 ሲሆን x 1 ሲሆን y 3 ቀንሶ እዚህ አካባቢ 3 እዚህ አካባቢ ብንወስድ x 2 ሲሆን y 1 x 2 ሲሆን y 1 እዚህ አካባቢ x 3 ሲሆን 1 over 3 እየቀነሰ ያያችሁ x 4 ሲሆን 1 over 9 ወዴት ወደ x አክሲስ እየተጠጋ። ስለዚህ ግራፉ ምን ይመስላል? ግራፉ ኢንተርሰፕቱ እዚህ ጋር ስንት ላይ ነው? 9 ላይ 0,9 x 0 ሲሆን y 9 ይሆናል። እና ግራፉ ከላይ ፖይንቶችን ስናገናኝ y አክሲሱን 9 ላይ ክሮስ አድርጎ አልፎ ምን ይሆነ? እያደገ ወደ ላይ ዊዝአውት ባውንድ እያደገ ይሄዳል። እና ያው ኤክስፖኔንሻል ፋንክሽን ስንሰራ ነው ፖይንቶችን ማገናኘት ነው።